አዲስ አበባ አባት እናት የለም ስትል ኢትዮጵያኖች አባት እናት የለንም። አባት የለም እናት የለም ትውሉ ድቃላ ነው የግለሰብ ሰም ጠርቶ እንደነገርኩ የነቀለ ሰው አዲስ አበባን ሰደበ ማለት ኢትዮጵያን በሙሉ ሰደበ። ከሰውዬ ያላነ የወረደ ወራዳ ነው። ለምን እንደሆነ ለፓርላማ መመረጥ ይገባው ነበር ምንም ማቁ የለየላቸው ጠማቴዎችና ጠጪዎች ገብቷል። ዛንድሮም ይገባል። ስለ አንድ ብሄር ስለ አንድ ሃይማኖት ስለ አንድ አካባቢ የምናገር የፓርላማ አባል ለፓርላማነት የሚበቃ አይደለም። ምናልባት ይሄ ከተወራ በኋላ ሊጠይቁት የሚገባው ይቅርታ የለም ወይ? ኢትዮጵያ ልብስና ትሎ እስከ ጀዋርና ከጀዋርም የሚቀጥሉ ጽንፈኞች ለብሔረሰቡ ተቆጥቷል። ጀዋር ታሰረ እንጂ እኮ 1000 ጀዋሮች አሉ ይኖራሉ። ይሄንን ገትሬ በመከላከያ ልትይዛል። ዶክተር አቢ 1000 እብድ አለ በኢትዮጵያ ውስጥ ላይ እኔ 20000 በላይ እብዶች አሉ ነው። ድማስ ለገሰ ያበረከተ ስምኦን ልጅ ለቀረኮ ምርጫ ሲካሄድ 9 ጊዜ መንገድ ዝጋ በሆቴል እንዳትመርጥ በኦሮሚያ ውስጥ ፖለቲከኞች ጥርግ ያርጎ እግዚአብሔር ራሱ ጥግ ያሳዛቸው። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን። በየኛ ቴሌቪዥን ወደናንተ የሚደርሰው ወቅታዊ ጉዳያችን ተጀምሯል። በወቅታዊ ጉዳያችን በሀገሪቱ የሚከሰቱ የተለያዩ ጉዳዮችን እያነሳን እዚህ መንገዶችን እየጋበዝን የምንወያይበት ፕሮግራም ነው። እንደተለመደው በፕሮግራማችን ዛሬ አንድ እንግዳ ይዘንላችሁ ቀርበናል። አብራችሁ እንድትቆዩ በአክብሮት እየጋበዝኩኝ የዛሬው እንግዳችን የቀድሞ የፓርላማ አባልና ጠበቃ አቶ ወንደሞ ኢብሳናቸው ከሳቸው ጋር ያለን ቆይታ እንድትከታተሉን በአክብሮት እንጋብዛለን። ከመላው የስቱዲዮ ባልደረቦች ጋር ፕሮግራሙን እየመራው ቴድሮስ ይፋ ከእናንተ ጋር ቆያለሁ። አቶ ወንደሞ እንደምን አሉ? ሰላም ናችሁ? ሰላም ነው ቶይ። በጣም ደህና ነኝ። አዲሱ መንግስት ከተመሰረተ በኋላ ከረጅም ጊዜያት ወይንም ወራቶች በኋላ ነው የተገናኘ ነው። እንደዚያም ሆኖ ጥሪያችንን አክብረው በተባሉበት ሰዓት ላይ እዚህ ስቱዲዮ ስለተገኙ በ ወቅታዊ ፕሮግራም ተከታታዮቻችን ስም ከልብና መሰግናለን። እንኳን ደህና መጡ። እንኳን ደህና ቆያችሁኝ። እኔም በዚህ ወቅታዊና ሀገራዊ ጉዳይ ላይ በተለይ አዲሱ ምዕራፍ በሚነለው ላይ ቅድማ ሰጣችሁ ስለጋበዛችሁኝ ከልብ አመሰግናለሁ። መልካም መግቢያ ወይንም ማማሻ ጥያቄ የማደርገው አሁን ላይ ጠበቃ ነዎት፣ በሌሎች ጉዳዮች ላይ ይሳተፋሉ ሀገራዊ ጉዳይ ላይ፣ የቀድሞ ደግሞ የፓርላማ አባል ነበሩ። እንደው ከፓርላማ ህጎችና ከአንዳንድ ጉዳዮች ጋር ተያይዞ አንድ ሐሳብ አነሳለሁ። በቅርቡ የተከበሩ የፓርላማ አባል አቶ ሃንጋሳ ኢብራሂም መነጋገሪያ ሆኗል። መነጋገሪያ የሆኑት ደግሞ የፓርላማ አባል ሆነው ከመመረጣቸው በፊት አንድ በማህበራዊ ሚዲያ ላይ ሲናገሯቸው የነበሩት ንግግር በበርካቶች መነጋገሪያ ሆኖ ነበረ። የተከበሩ የፓርላማ አባላት ሲናገሩ የነበሩት ምንድነው? የአዲስ አበባ ልጅ እናቱን እንጂ አባቱን አያውቅም፣ እንደዚያውም አብዛኛው የአዲስ አበባ ልጅ የሴተኛ አዳሪ ልጅ ነው የሚል በጣም አጸያፊ የሚሆን ንግግር ተናግሯልና እንደው ከማህበራዊ ሚዲያ ላይ ከመነጋገር ያለፈ በህግ ዙሪያ ወይንም ደግሞ በመንግስት ዙሪያ የተባለ የተነገረ ነገር የለምና እንደው ይሄንን ጉዳይ ፓርላማው ህግ አንጻር እርሶ እንዴት አዩት ሚለውን እስቲ የመጀመሪያው መነጋገሪያ ጉዳይ እናርገው። አመሰግናለሁ ቴዲ፣ ከባድ ጥያቄ ነው። ወደ እንተ ጥያቄ ሳልገባ ሁለት የዚህ ፕሮግራም ተከታታዮች እንዲያውቁ የሚፈልገው መሰረታዊ ነገር አለ። በዓለም ላይም ሆነ በኢትዮጵያ ሁለት ፖለቲካዎች አሉ፣ የአገር ፖለቲካና የፓርቲ ፖለቲካ። የአገር ፖለቲካ ምንድን ነው? የፓርቲ ፖለቲካ ምንድን ነው ብለን መለየት አለብን። ምክንያቱም አሁን የጠቀስከው የህዝብ ተወካይ አሁን የአባውኑ ጊዜ የህዝብ ተወካይ ቀደም ሲል በሆነ ሚዲያ ላይ ተናገረ ስለተባለው ሀሳብ ለመረዳትና ተገቢ መልስ ለማግኘት ይሄን ሁለቱን ጥያቄ ኦዲየንሱ ወይ ደግሞ ተመልካቾቹ አድማጮቹ ማወቅ አለባቸው ወይም ማሰብ አለባቸው። የአገር ፖለቲካ ማለት የአገር ደህንነት፣ የአገር ህልውና፣ የአገር ባህል፣ የአገር ስነ ምግባር፣ የአገር ሃይማኖቱ ባህሉ ምንድን ነው? በዚህ አገር ውስጥ የማይነገረው ምንድን ነው? በዚህ አገር ውስጥ የምንነገረው ነውሩ ምንድን ነው? ነውር ያለነው ምንድን ነው? ማን፣ መቼ፣ ምን፣ የት ቦታ፣
ከማን ጋር ምን ምን ነገር አለበት ተብሎ ይሄንን ሐሳብ ያድርጎ የሚናገሩ ሰዎች ያገር ፖለቲካ አራማጆች ይባላሉ። ኢትዮጵያ 80 ብሔረሰቦች ሀገር ናት። ትንሽ ነው ብሔረሰቡ። ህንድ 400 ብሔረሰብ አለ። ቻይና ወደ 4000 ብሔረሰብ አለ። አልናይጄሪያ ይገራት። የዚህን ሁሉ ብሔረሰብ የዚህን ሁሉ ህብረተሰብ የሃይማኖቱን መለያየት የእምነቱን መለያየት የአከባቢውን መለያየት የቋንቋን ነጋገሩን መለያየት ግምት ውስጥ አስገብቶ የሚናገሩ የሚሰሩ ፖለቲከኞች የአገር ፖለቲከኞች ይባላሉ። ይሄ ዓለም ከተፈጠረ ጀምሮ አገሮች ከተፈጠሩ ጀምሮ እስከዛሬም ድረስ የአገር ፖለቲከኞች ይባላሉ። እነዚህ ሰዎች ሲያስቡ ተጠንቅቀው ነው፣ ሲናገሩ ተጠንቅቀው ነው፣ ቦታ የሚናገሩበትን ተጠንቅቀው ነው። ወሬቨር የትም ቦታ ቢሆኑ ምን ምን ነገር እንዳለበት ጠንቅቀው የሚያውቁ የአገር ፖለቲካ የገባቸው የአገር ፖለቲከኞች ይባላሉ። ወደ ፓርቲ ፖለቲከኞች ስንመጣ አሁን በኢትዮጵያ ተጨባጭ ሁኔታ እኔ የኢትዮጵያ ፓርቲ የፓርቲ ፖለቲካ የመጣው 67 68 ነው። ከዛ በፊት ባጽዮቹ ሰማናዎቹን በህረሰቦች በአባባህላቸው በአገር ፖለቲካ ነው ኖሩት። ይሄ በአለም ሁሉ ነው። የፖለቲካ የፓርቲ ፖለቲካ ቅርብ ጊዜ ነው የተጀመረው። ተላላቅ ዓለም ሀገሮች ኢትዮጵያን ገናና ናስነል ያበዱቹ አክቲቪስቶች ይሄ ኢትዮጵያ የመቶ አመት የመቶ 50 አመት ከጼ ቴዎድሮስ እስከ ምኒልክ ምናምን የሚሉት ኢትዮጵያ አይደለም። የኢትዮጵያ ገናናነት በአክሱም ዘመነ መንግስት ፍቅሬ ቶሎሳ የሚባል ፕሮፌሰር እንደሚገልጸው ግብጾችን ያሰለጠኑ መንግስታት የነበረባት ሀገር ናት ኢትዮጵያ። 18 ተከታታይ መንግስታት በግብጽ ላይ ሰልጥኗል። ግብጽን አሰልጥኗል። ግብጽን ገዝቷል። ከግብጽ በታች ደቡብ ምስራቅ እስከ ህንድ ውቅያኖስ ድረስ ይህን ሁሉ ሰፊ ግዛት ኢትዮጵያ ተብሎ ይጠራል። አፍሪካ ኢትዮጵያ ተብሎ ይጠራል። የኢትዮጵያ ስልጣኔ ስንል ያንን ነው። ላሊበላ ንሰደው፣ አክሱም ንሰደው፣ ሶፎመር ንሰደው፣ የኦሮሞን ገዳ ባህሉ ሰደው፣ የሲዳማም ገዳ ባህሉ ሰደው። ሲዳማ እኮ ክንግዳም የነበረው ህዝብ ነው። የጉራጌ ንሰደው፣ የአፋር ንሰደው፣ የሶማሌ ንሰደው። ይህ ህዝብ ባህል አለው፣ ህዝብ ስነ ምግባር አለው፣ ስነ ልቦና አለው። ፈረንጆቹ ሳይኮሎጂ ከሚሉት ውጭ እኛ ግብረ ገብ አለን። በኦሮምኛ ትተረጉማለህ፣ በሲዳመኛ ትተረጉማለህ። ይህንን ጠንቅቆ የማያውቁ የፖለቲካ የፓርቲ ፖለቲከኞች አሁን አንተ ስሙን የጠራኸውን ስም አልጠራም እኔ። አሁን በፓርላማ ውስጥ በቀደም ዕለት በፓርላማው ሂደት ያው እንደ ማንኛውም ፖለቲከኛ እኔ በነገራችን ላይ እንደው ከህግ አንጻር ነው የጠየቁት እኮ ከህግ አንጻር ነው እኔ ይያልኳለሁ። በነገራችን ላይ እኔ አሁን የፖለቲካ ፓርቲ እንደ ነጋሶ ግዳዳ ባክቶኛል። የፖለቲካ ፓርቲ ላይ እምነት የሚጥሉ ኢትዮጵያኖችም በጣም ጥንቃቄ ማድረግ አለባቸው። የትኛው ፓርቲ ነው ብሎ መምረጥ አለባቸው። ነጋሶ ግዳዳ መክሮ እንደተባለ የፖለቲካ ፓርቲ ያገር ችግሩ አይደለም። 90% የኢትዮጵያ ፓርቲዎች በተለይ ያገር ችግር፣ ያገር ህድመት፣ ያገር ጦርነት፣ ምንም አገር ብትጠፋ ለፖለቲካ የፓርቲ ፖለቲከኞች ጣጣ አለ። በተግባር አይቼ ኢትዮጵያ ከ200 አመት በፊት ጀምሮ ነጮቹ ተንኮለኞች ጥርስ ውስጥ አስገብቶ ኢትዮጵያን ለማጥፋት ፕሮጀክት መድቦ ሰው መልምሎ ፕሮግራም አውጥቶ 1884 ጀምሮ ኢትዮጵያንና አፍሪካን ለመቀራመት ሲመጡ ሲደልቱ ሶስት አገር እንዲጠፉ ነው የተጠየቀው። ሊቢያ፣ ኢትዮጵያና ደቡብ አፍሪካ። ሊቢያን አጥፍቷታል። ደቡብ አፍሪካን ማንዴላ አዳናት። ምድር የእግዚአብሔር ናት። ሬምቦ ኔሽን ጥቁሩም ነጩም ኖሩበት ስላለ ከማጥፋት አይቀርም። አሁን አፍሪካ ውስጥ አፍሪካን ለማጥፋት አይደለም ጥቁሮቹን ዓለም ለመቆጣጠር ይሄ ነው አላቸው። አንደኛም በጉልበት ቅኝ ግዛት ሞከሩ። እድሜ ለኢትዮጵያ አፍሪካንም ጥቁሮችንም ነፃ አወጣን። ቀጥሎ ደግሞ በምንድን ነው በእጃዙር ቅኝ ግዛት መኩሩ። ሶስተኛ እርዳታ ነው ይሄ ሰብአዊ መብት ዲሞክራሲ ምናምን በሚሉት። ስለዚህ ምንድን ነው ይሄ አሁን አንደኛ የኢትዮጵያ ፖለቲካ ፓርላማ ከህግ አንጻር ልምጣለን። ፓርላማ ማለት የኢትዮጵያ ህዝብ መስታወት ነው። ኢትዮጵያ ውስጥ ማን ነው አለው? ጨዋ አለ፣ አዋቂ አለ፣ ባህሉን ሃይማኖቱን ወጉን ስርዓቱን የሚያከብር አለ። እጅግ በጣም ጥቂት እብዶች አሉ። ጨርቃቸው ነው ጥሉ። እብድ ሶስት አይነት ነው። አንዱ የነቀለ የምትለው ነው። ሱፍ ለብሶ ሚዲያ ላይም ቀርቦ ምንም ብሎ ግን ከኖርማል ውጪ ከመደበኛ ውጪ። አሁን ቅድም የምትለው ሰው የአዲስ አበባ ህዝብ አባት የለውም እናት የለውም
ትውልድ ይቃላ ነው የግለሰብ ሰም ጠርቶ እንዲ የሚሳደብ ሰው የነቀለ ነው የምትለው ምክንያቱም አቀራረቡ ኖርማል ነው ግን ያገር ፖለቲከኛ አይደለም የፓርቲ ፖለቲከኛ ነው የፓርቲ ፖለቲከኞች ተጀምሮ እስከሚያልቅ ድረስ ስልጣን መያዝ ነው ስልጣን ለማዝ ሚሊዮኖች አለቁ ከተማ ወደመች አሁን እንደምናየው በሄር በሄርሰብ ተጣላ ተፋጀ ያገር ስም ተቀየረ መከላካ ወደመ ለፓርቲ ፖለቲከኞች 90 ከመቶ እኔ 68 የወዝ ሊግ ፓርቲ ትንታግ ወጣት ነኝ ዶክተር ሰናሪከ ነው ያሰለጠኝ የዛን ዘመን ዶክተሩና የዛንድሮ ዘመን ዶክተሩም ዘመኑ ቢሄድም ዶክተሮቹ አስተሳሰባቸው አንድ ነው ስልጣንና ስልጣን ብቻ ነው ለዚህ ነው ፖለቲካ ፓርቲ ቆሻሻ በሽታ ነው መልክ መት ሊታመን አይችልም ወደ ፓርላማው እንዳይገባ የሚያግደው ነገር አለ አቶ ወንድሙ ይህን ሰው በዚህ ንግግሩ ምናልባት ፓርላማ ውስጥ የሚገባው ሰው ህዝብ የመረጠው ሰው ነው ምንድነው አሁን ይሄ ሰው አንደኛ አስብ እንትን ምንድነው የአገር ፖለቲካ ያልኩ አይደለም ይሄንን ሰው ይሄ ሰው አንደኛ የተናገረው ነውር ነው እንደነገርኩ የነቀለ ሰው ነው የት ቦታ ሆኖ ምንም ቦታ ምንም አይነት ቦታ ብትሆን ከተማን አዲስ አበባ ማለት እኮ ኢትዮጵያ ራስ ማለት ነው ኢትዮጵያ የምትገለጽበት መስታወት ነው አዲስ አበባን ሰደበ ማለት ኢትዮጵያን በሙሉ ሰደበ ነው አዲስ አበባ አባት እናት የለም ስትል ኢትዮጵያኖች አባት እናት የለንም ነው አዲስ አበባ ውስጥ የሌለ ዘር የለም አዲስ አበባ ውስጥ የሌለ ብሔረሰብ የለም ይሄ ሰው የትም ቦታው ነው ይሄን መናገሩ ከነቀለ ሰው ሶስተኛ እብደት አንዱ እብድ የነቀለ ነው አንደኛው የለይ እብድ የሚባል ነው ሶስተኛ መለመላውን የሚያል ነው ይሄ አገሪ ጥፋ ብሎ የሚጮህ ማለት ነው ስለዚህ ይሄ ሰው አንደኛ ኖርማል አይደለም ሁለተኛ የዚህን ሰው ንግግር ይሄ አሁን አንተ ስሙን የጠራው ሰው ንግግር አዲስ አበባን ህዝብ የሚሳደበውን ሰው ንግግር ከአራት አምስት አመት ወዲህ ምን ጊዜም የተናገረውን አሁን በሚዲያ ላይ አቅርበው አሁን ፓርላማ ውስጥ ያለው ሰው እንደዚህ አይነት ሰው ነው ብሎ የሚያቀርበው ሚዲያና ጋዜጠኛ ራሱ ከሰውዬ ያላነ ወረደ ወራዳ ነው ለምን እንደሆነ ባለጌ ሲሰድቡ መልሰስ ነው ራስን ነው መስል ይሄ ሰው ኢትዮጵያን ሲሰድብ አዲስ አበባን ሲሰድብ እሱ ስለ ኢትዮጵያ ይሄ ሰው ደግሞ ኢትዮጵያ ነው ምን ማረጋት ይሄ ነው መርጦ አይደለም ኢትዮጵያ ይሁን ኢትዮጵያ ይብድ ነው መንሴ ሲታጋልጠው እኮ ኢትዮጵያን አዋረድከው ራሱንም ነው ያዋረድከው እንዶም ሚዲያን ተከታታይ ያለ ጋዜጠኛው ራሱ ነው የሚሰደበው ስሙ እየተጠራ እገሌ አባት እናት አያቅም ሲባል ቆይ ይናገር ይላል ይሄ ሶስቱም እብዶች ናቸው ተናጋሪም እብድ ነው አሁን ይሄን ነው ደግሞ የኢትዮጵያ ህዝብ አሁን ፓርላማ ውስጥ የገባው ፓርላሜንታሪ እንደዚህ ነው ይሄን ፓርላማ አትመኑ አትቀበሉ ብሎ የሚያቀርበው ሚዲያ ጋዜጠኛ የለየላቸው መለመላውን ለመሄድ ትንሽ የቀራቸው ከነቀለው አልፎ እብዶች ናቸው ሊያስከስሶ የሚችል ነገር አለ አቶ ወንድም የፓርላማ ህግ መሰለ እጅ ከፍንጅ ነው የፓርላማ ህግ ይሄ አሁን እጅ ከፍንጅ አይደለም ድርጊቱ ከተፈጸመ 2-3 ዓመት ይሆናል ይመስለኛል ስለዚህ ፓስት የሆነ ነገር ፓርላማው ላይ እንዳዲስ አክቲቭ ነው ፓርላማ ማለት የኢትዮጵያ ህግ ሆነ የዓለምም ህግ አክቲቭ እጅ ከፍንጅ ስትያዝ ነው እጅ ከፍንጅ ስትያዝ ነገር ግን እንደዚህ አይነት ሰዎች የህዝብ ፓርላማ ውስጥ ሲቀመጡ ለህዝቡ ብለ ለአገሩ ፖለቲካ ብለ ያታውጡም ነው ይያልኳለሁ አውጪው ታና ይሄ ምንድነው ይሄ ፓርላሜንተር ይሄ ግለሰብ ይሄ አሁን ይሄ እንዲ የተናገረ አሁን የተጋለጠው ግለሰብ ለፓርላማ መመረጥ ይገባው ነበር የሚል ጥያቄ ስታነሳ አይገባም ነው በጥዋቱ ምን ማድረግ አለበት እሱ ነው የመረጠው ማሰብ አለበት አሁን ይሄ ኮል ባክ ኮሊንግ ባክ የሚሉት አለ ያን ጊዜ ፓርላማ ያገባ ሰው ዝም ብሎ እዛ አይቀመጥም ታሪኩ ሳይታወቅ እንደውም ፓርላማ ውስጥ የሆነ ሰው ሾልኮ የገቡ የፓርላማ አባሎች ወይ ደግሞ የካቢኔ አባሎች አለ ተባለ እኔ ፓርላማ ውስጥ መነበርኩበት ጊዜ ምንድነው ወዛደሮች ገብቷል ወበት ሙያም መናቂ አይደለም ምንም የማያውቁ የለየላቸው ቀማቴዎችና ጠጪዎች ገብቷል ዛንድሮም ይገባሉ ምክንያቱም ህዝብ ማስተዋወት ህዝብ ነው የሚመርጠው ሰውየው ግን እዛ ሆኖ በሚያሳየው አክትም ሆነ ወይም ደግሞ ባክስትሪው ተጠንቶ የኋላ ጀርባ ታይቶ ህዝቡ መልሶ ሊጠራው ይችላል ነገር ግን አሁን እንደ አክቲቭ የሚያስወጣው አይደል እኔ የሚያሳስበኝ የፖለቲካ የፓርቲ ፖለቲከኞች ለአገር ዳንታ የላቸውም ኢትዮጵያን አሁን ፈረንጆች ሀያላ ነገሮች እንደ ኢራቅ እና እንደ ሊቢያ ሊያጠፉ ባሰፈሰፉበት ጊዜ አንቱታ የተባሉ ዶክተር በለው ኢንጂነር በለው ፖለቲከኛ በለው በ60 መሞቻ አመታቸው ኢትዮጵያን ካለፈረስን ብሎ ከጁንታዎች ጋር ከቲነጎች ጋር አብሮ የሚጮሁት እኮ ከዚህ ይብዳይሻል ስለዚህ እኔ ምንድነው አንደኛ ሰው የፓርቲ ፖለቲከኞች ምን መቼ ከማን ጋር የት እንደምንነገር የማያውቁ
ibduch na chuma la malachu ne dut. Suf lapso, lips lapso, karabat lapso, Inglizenya akalat fononji. Silagir danta illacho. Yagar politika nyoch gini hene nagar mundu madar gu. Di aynat yal tagapu soj parlama osti emi ganyu kone ya parlama iggal. Yaba yohala tariku ittana. Lazi parti makrabu tagabino mille hizbi karba. የመረጠ ህዝብ አለ ከአንድ ወረዳ አንድ ፓርላሜንታሪ ከአንድ ወረዳ ይመረጣል ተጠርነቱ ለ100 ሚሊዮን ህዝብ ነው ለዛ ወረዳ አይደለም አንድ ያለፈው ወረዳ ከኦሮሚያ የተመረጠ ሰው ስለ ኦሮሞ ብቻ ተቆርቋሪ ሆኖ ሲናገር ነው ስንሰማ አይደለም ከአማራ የተመረጠው ስለ አማራ ብቻ ተቆርቋሪ ሆኖ ሲናገር ነው አፈጉባኤ ማስቆም ነበረባቸው ትክክል አይደለም አንድ ፓርላማ ውስጥ ተቀመጠ ሰው ጠቅላይ ሚኒስትሩ እንደምሉት ተጠርነቱ ለመላ ኢትዮጵያ ህዝብ ነው ለአንድ ወረዳ አይደለም ለመቶ ሚሊዮን ህዝብ ነው ለሰው ነው ደግሞ ለብሔር አይደለም እዛ የመረጠው አንድ ወረዳ ውስጥ አንድ ብሔር ብቻ አይደለም አለ አንድ ሃይማኖት ብቻ አይደለም አለ አንድ ባህል ብቻ አይደለም በእኛም ወርቱ ኢትዮጵያ ወረዳዎች ስትዞር እኔ 68 66 ተመተው ነው ባብዛኛው እድለኛ ነው ኢትዮጵያን ዞራለሁ በአንድ ከተማ ውስጥ በአንድ ወረዳ ውስጥ በርካታ ብሔር ብሔረሰቦች አሉ ይሄ ሁሉ ነው የመረጠው ስለ አንድ ብሔር ስለ አንድ ሃይማኖት ስለ አንድ አካባቢ የምናገር የፓርላማ አባል ለፓርላማነት የሚበቃ አይደለም ስለዚህ ስልጣና ልትሰጣቸው ይገባል እገዛ ልትሰጣቸው ይገባል በፕሮፌሽናል ያንዳንዱ ፓርላማ የሚገባ ሰው ህዝብ መስተዋት ነው ብያለሁ ከተለያየ ቦታ ይመጣል ሰው ያመነበት ነው የሚመርጠው ስለዚህ በህግ አሁን ይሄን ሰው የሚያስከስሰው የለም ግን ይሄን ሰው ያጋለጡ ሚዲያዎችም የኢትዮጵያ አሳፋሪዎችና ከጁንቶች የባሱ ኢትዮጵያን ለማዋረድ አዲስ አበባን እንዴት አድርገን እንረብሽ ኢትዮጵያን እንዴት አርገን እንረብሽ? የምርጫ ቁጥር 40 ሚሊዮን ህዝብ ወጥቶ መርጦ አሁን ማንቀበልም የሚሉ ሰዎች ይሄንን ቢያመጡ የኢትዮጵያ ህዝብ የአዲስ አበባ ህዝብ ጫዋነቱ ብቻ አይደለም አዋቂነቱና ኢትዮጵያን ለማስቀደም ከእብዶች የሚመጡትን ትምርቶች የእብድ ትምርት ነው አይጠቅምም አቶ ወንደሞ ምናልባት ይቅርታ ስላቋረጥኩትና ትንሽ ሐሳቦችን ያነሳለሁ እርሶ ይተነትሉታል ሙያተኛም ስለሆኑ ነውና የአዲስ አበባ ህዝብ ጨዋነትን ሲገልጹልኝ ነበርና ምናልባት ጨዋነቱን እኔም እንደ አንድ ግለሰብ ከመያ ወጥቼ ከመደንቅ ግለሰብ መካከል አንዱ ነኝና ይሄን ምሎት ለምንድነው ለምሳሌ ይሄ መረጃ ያለፈ ነው ብለን ወሰር ነው እንደው እንዴት ተመለከቱት ለማለትም ያል ስለፈለኩ ነው ያለፈ መረጃ ቢሆንም በዚ ታይሚንጉን ጠብቆ ይሄ መረጃ ሲወጣ እንደው ይሄ መረጃ ለምሳሌ የኦሮሚያ ክልል ወጣት ወይንም ደግሞ ህዝብ እናቱን እንጂ አባቱን አያቅም ቢባል ኖሮ የአማራ ክልል ህዝብ ምክንያቱም አሁን ፖለቲካው ላይ ተጽዕኖ የሚባሉ አካባቢዎችን ነው የምጠቅስሎት የአማራ ህዝብ እናቱን እንጂ አባቱን አያቅም የትግራይ ህዝብ እናቱን እንጂ አባቱን አያቅም የሴተኛ ዳሪ ልጆች ናቸው ቢባልና መረጃው በዚህ ሰዓት ላይ ቢወጣ እንደ አዲስ አበባ ልጅ ያስተናግዱት ነበር ወይ ይህንን ዜና እንደ አዲስ አበባ ልጅ ያሰ ምክንያቱም የተከበሩ የፓርላማ አባል ሃንጋሳ ኢብራሂም ምናልባት ይሄ ከተወራ በኋላ ሊጠይቁት የሚገባው ይቅርታ የለም ወይ ምናልባት ነገሩን ለማስተባበልም ሆነ እንደ አዲስ ህዝቡ አይምሮ ውስጥ ለመግባት ወይንም ደግሞ በመንግስት ደረጃ ሚዲያው ላይ ብቻ ተወርቶ ሲኬድ እንዴት ዝም አለው እንደውም መንግስት ይህ ሰውዬ ወደ ሀገር ውስጥ ሲገባ የአበባ ጉንጉን ይዞ ነው የተቀበለውና እንደው የአዲስ አበባ ህዝብ መረጃውን ሲሰማ እንዴት ሊቀበለው ይችላል ፓርላማውንስ በየትኛው መነጽር ነው የሚያዩ? ገብቷል ጸጋዬ ገብረመድን ሎሬቱ ሎሬት ጸጋዬ ገብረመድን ምንድነው ምሎ የህዝብ እንደ ተላላቅ ወንዞች ጣባ ያለው ይላል አባይ ወንዝ አዋሽ ወንዝ ግቢውን ተላላቅ ወንዞች በአለም ላይ በኢትዮጵያም ብዙን ጊዜ ይተኛሉ ብዙን ጊዜ ይነሳሉ እንዳንበሳ ይነሳሉ ጎፈራቸው ቁጣቸው ድንጋይ ያገኙትን አግበስብሶ ይሄዳሉ የህዝብ አመጽ የህዝብ እንብታ ልክ እንደ ወንዞቹ ባለፉት ሁለት ዓመታት ለውጥ ወዲህ ያለው ቢሆን ኖሮ አሁን አንተ ያልከው ይሆናል አሁን ግን ወጀቡ አልፏል ጎርፉ አልፏል ነበልባል እሳቱ ብሏል አሁን ይሄ ሚዲያ በመሰረቱ ይሄ ሚዲያ ከተናጋሪው ሰውዬ አን ፓርላማ ውስጥ ያለው ሰውዬ ተናገረ ከመባለው በላይ ጸረ ኢትዮጵያ ጸረ አዲስ አበባ ጸረ ሰላም ጸረ ህግ ጸረ ባህል ጸረ ምንድነው የአገር ፖለቲካ ለአገር ፖለቲካ ነው ሱጣጣ አይደለም ይሄን ነገር አሁን በአሁኑ ጊዜ ኦሮሚያ ውስጥ ብታመጣ አማራ ውስጥ ብታመጣ ሰው እኮ ደሜ ደሜ ብሎ ነው የጀመረው ያኔ ለማባረ ዛሬ አንድ እብድ ተናገረ ለሚባል ፓርላማ ውስጥ አሁን ያለው ሰውዬ በዛን ጊዜ ተናገረው በመረጃ ቢገኝም ይሄ ሰው በዛን ጊዜ ተናግሯል ብለ ዛሬ የምንነቀነቅ ኦሮሚያም አማራም የትም ቦታ አይኖርም ዛሬ ትላንትና አክቲቪስቶች ለራሳቸው አብዱ አቂላቶ አቂማቶ ስማ እንዴት አይነት ነገር ነው
ቀይ ምንጣፍ ተነጥፎላቸው ገብቶኩ መንግስት ቢላ ሰጥቶ እየተንከባከበ ባንግስት እየታጀቡ መንግስት ኑሮ ደምሉኮ ናቸው። የፖለቲካ ፓርቲ ሰዎች ማለት ከስልጣን በቀር አገርም አቁ ባህልም አቁ እምነት ሌላቸው ሃይማኖት ሌላቸው ፍርሃ እግዚአብሔር ሌላቸው ናቸው። ስለዚህ ምንድነው መንግስት ደሞ ማንንም እብድባቸው ሆይ ቁጥር ተነስተር መጃዝድ አልማክርም እኔ ኃይለስላሴ መንግስትን በደንብ አቃለሁ ብርከጃቸው ተቀብያለሁ። ፓርቲ አልነበረም የአገር ፖለቲካ ነው ጥበበኛ ነው። አንድ ፕሮመንድ ዶክተር አቢ አንድ ሺህ እብድ አለ በኢትዮጵያ ውስጥ ላይ እኔ 20 ሺህ በላይ እብዶች አሉ ነው። እብድ በተናቅ እብድ ሚዲያ በጨሆይ ቁጥር እብድ ግለሰብ ፖለቲከኛ የፓርቲን የፖለቲካ ይዞ በጨሆይ ቁጥር መንግስት ተነሳስቶ እርምጃ ይወስድም። ነገር ግን ይጠናል ያ መንግስት ማስጠናት አለበት። ይሄ ግለሰብ መቼ ነው ይሄን ተናገረው? የት ነው የተናገረው? በምን ጉዳይ ነው የተናገረው? በምርጫ መውቀታ ውስጥ ስትሆን የትኛውን ፖለቲከኛ እኔም አሁን ከፓርቲ ፖለቲካ ወጣው እንጂ ፖለቲካ ውስጥ በነበርኩ ጊዜ ያልታረመ ነገር ነው የምንናገረው። ነገር ግን እንደዚህ አይነት ወረደ አይደለም። ይሄንን የወረደውን ነገር በለምሳሌ ይሄን ያተናገረው ባልሳሳት እርምያስ ለገሰ ነው። እርምያስ ለገሰ የበረከት ስምዖን ልጅ ነው። የህወሓት ልጅ ነው። ህወሓትን እሱን ወለደች እሱም ህወሓቶችን ሲያስተምረው ነው። መሰረተ ስራ እንደ ኢባብ መርዝ መልቀም ተንኮል መልቀም ነው። ይህን ሰው ስናገር ያኔ ቀርቶ አሁን እሱ ፓርላማ ሲገባ ይህንን ፕሮግራም ያወጣው አዲስ አበባዎችን ለመጥቀም አይደለም፣ ኢትዮጵያን ለመጥቀም አይደለም፣ ፓርላማውንም ለመጥቀም አይደለም። ለአዲስ አበባ ተቆርቁሮ አይደለም እርምያስ፣ ኢትዮጵያን ለማፍረስ ነው። አጀንዳ ተቀርጾለት ፕሮጀክት ተሰርቶ በቂ ባጀት ተሰርቶ ልጆቹ በምርጥ መኪና በምርጥ ቪላ እየኖረ የአዲስ አበባና የኢትዮጵያን ድሃ ልጆች ለማጫረስ በፈረንጆ በአሜሪካኖቹ በእንግሊዞቹ በቅኝ ገዢዎችና በእጃዙር ቅኝ ገዢዎችና በግብጾችና በትነጎች በቂ ባጀት እየተመደበለት እንደምንም አድርገህ ህዝቡን አደናግረው የአዲስ አበባ ህዝብ ይደናገር ይሄን ነገር ለኦሮሚያ ብታደርግ ኦሮሚያ በአሁኑ ጊዜ ገብቶታል። እንደ ቄሮ እኮ ምርጫ ሲካሄድ 9 ጊዜ መንገድ ዝጋ በወቴ እንዳትመርጥ በኦሮሚያ ውስጥ ምርጫ ቀንም ረብሽ ተብሎ እኮ 9 ጊዜ በሚዲያዎች በኦሮሞ ሚዲያዎችም በሌሎችም ስለፈለፍ ነበር። አሁን ኤርሚያስ የሚሰሩበት ሚዲያ የኦሮሞ ቀይሮ ምንድን ነው ያለው? የአማራ ፋኖ ምንድን ነው ያለው? ሞኝህም ብላ ነው ያለው። በየአመቱ በየዘመኑ እነ ኤርሚያስ እና እነ እንትናን ስልጣን ላይ ለመውጣት የእነሱን እሊ ለመወጣት የኦሮሞ ቀይሮ የኦሮሞ አባገዳ ፋኖ የአማራ ፋኖ ዛሬ ምንም ቢባል አይነቃነቅ። ምክንያቱም ይሄ ፕሮግራም የቀረበው ኢትዮጵያን ለመበጥበጥና ለቲነጎች ጉልበት ለመሆን እንጂ የአዲስ አበባ ህዝብ ተቆርቁሮ አይደለም። ቢሆንም ኖሮ ኢትዮጵያዊ ቢሆን ኢትዮጵያዊ ባህል ቢኖሩ የአማራ ባህል ቢኖሩ የኦሮሞ ባህል ቢኖሩ የሶማሌ አፋር ባህል ቢኖሩ ለአገሩ ባህል ስትል ትደብቃለህ አታወጣ። ያዋረዱት እኮ ኢትዮጵያን እንጂ ግለሰቡን አይደለም። የተራ ግለሰብ እኮ ነው። ማነው ያን ፓርላማ ውስጥ ያለው ሰውዬ ብታባረሩም ብትተውም ከአንድ ባህር ውስጥ አንድ ባንካ ውሃ ብታነሳ ማለት ነው። ትርጉም የለውም። እንደዚህ አይነት ማዕቶች አሉ። ነው ሰው ሁሉ ነውር አለ። የነ ኤርሚያስን ነውር ማን ቆጥሮ ይጨርሳል በኪሎ ግራም? ሰማ 98 እኮ በአዲስ አበባ ውስጥ ደም እንደ ጎርፍ ሲፈስ እኮ ኤርሚያስ እኮ አንተ ውስኪ እየጠጣ ደሙን እኮ ሲያስፈስስ ነበር ልጅ ነው። ይሄ ሰው ከየት መጥቶ ነው አዲስ አበባ የሚቆረቆረው? 98 እነ በረከት ስምኦን እነ መለስ ህወሓቶች የሰሩትን ኃጢአት በተግባር እኮ የፈጸሙት እነ ኤርሚያስ እና አሁን ሀብታሙ ባለው 360 ምንድነው ኢትዮ 360 ላይ ያሉ ናቸው። ያ ደም እኮ ይጮሃል። የነሱ ነውሮ አይነሳም። ባጭሩ እኔ ምንድን ነው የምለው መንግስት ከጮኸ እብድ ጋር ሁሉ መጮህ የለበትም። ነገር ግን ምንድን ነው መንግስት ይሄ ግለሰብ ታሪኩ እንዲህ ከሆነ እኔ ኢትዮ 360 ስላጋለጠ አይደለም ይሄን የምከተል ከሆነ መንግስት አይደለም። ሰብት ይሄ ተራ ቅስቀሳ ነው። የወሮ በሎች የባጋቦንዶች አገር ለማጥፋት የሚደረግ ነው። ይሄን ሳይሰማ ሰውዬ በምን ሁኔታ ነው ያደረገው? በቅስቀሳ ውስጥ የሚሆን ከሆነ በመውቂታ ውስጥ ከሆነ ማክሬት አልፏል። የማይታረም ሰው የለም፣ የማይታረም የለም። ይሄ ሰውዬ በአሁኑ ጊዜ ኢትዮጵያን ብሎ ይህም መንግስት ተቀብሎ የታረመ ሰው ኢንክሬዲብል ኢንክሬዲብል ይሉታል ፈረንጆች። የማይታረሙ ሰዎች አሉ። አሁን ለምሳሌ እነ ኤርሚያስ ማታ አጥፍቷል። ይሄ ሰው ይቅርታ ሊጠይቅ ይችላል በግሉ። አሁን ይሄ ተጋለጠበት ከተጠየቀ የመረጠውንም ህዝብ ቢሆን የአዲስ አበባን ህዝብ ይቅርታ ቢጠይቅ ቅንነቱ ደግነቱ ይፈለጋል። ነገር ግን መንግስት ለእንደዚህ አይነት እብዶች ጆሮ የሚሰጥበት ጊዜ የለም። እንዳልኩ የአገር ፖለቲከኞችና የፓርቲ ፖለቲከኞችን ህዝቡ ለይቶ ማወቅ አለበት። የአገር ፖለቲከኞች የአገር ልጅ ምንም ቢያጠፋ አደባባይ አታወጣም። ለአገር ነው ልብስ እኮ ነው። ይህን እናንተ ልብስ ነው ያማረ ኢትዮጵያ ልብስ ናት።
ባንዲራ ልብሴ ነው ቀይጭ አሩጓዴ ልብሴ ነው ያገር ልጅ በሳሳት ተደብቀዋል ትመክረዋል ትቀጣዋል ባገር ውስጥ አገርን እንደ አውሎ ንፋስ አንበልብሌ ለጠላቶች ለፈረንጆች ስለማትሰጥ ግለሰቡ ይቅርታ ቢጠይቅ አዲስ አበባ ንዝብ ምን ነው ለላው ነገር ግን ይቅርታ ሊጠይቅ የሚችለው ምን ነው የታላው ነው በመውቅታ ላይ ሆኖ መሸታ ቤት ሆኖ ቅስቀሳ ቦታ ሆኖ መሳሰሉን ነገሮች ስለዚህ አሁን ሰው የስተታምኝ ያምነው ኢትዮጵያነትን ተቀብሎ ለውጡን ተቀብሎ ይሄን ህዝብ አገለግላለሁ ካለ ከዛሬ ጀምሮ የሚሰራው መልካም ስራ ይታየ ከእርሜ ከነርሚያሶች ይሄ ሰው የተሻለ ነው ምክንያቱም ነርሚያሶች ከወያኔ ጋር ሆኖ ኢትዮጵያን እኮ ወደ ባሳጥቶናል መከላከያን በትኗል ዘረኝነትን አስፋፍቷል አማራና ኦሮሞን እኮ ጭድና እሳት ብሎ 27 አመት አስተማረ ነው እርሚያስ ኦፒዲዮን ነኝ ብሎ እኮ አማራና ኦፒዲዮን ስለያየ ነበር እኮ ነው ኦርቶዶክስን ለት ቦታ ሲከፍል ነበር እኮ ነው ያ አዲስ አበባ ሲነደስ የአሜሪካ ሲነደስ እስልምና ሁለት ቦታ ይከፈለ እኮ ነው ይሄ ብቻ አይደለም የኦሮሞ ኦርቶዶክስ የኦሮሞ ኢየሱስ የኦሮሞ ጽላት ብሎ እኮ ኢትዮጵያ ላይ ያደረገው ነገር የለም ቤተክህነቱ የኦሮሞ ቤተክህነት ምን ማለት ነው ጌታ ኢየሱስ ክርስቶስ ሃይማኖቱ ዘር ቀለም ምን አይልም ነጩን ኦርቶዶክስን ያመናል ቀይ ጥቁሩን ያመናል ይሄ ሁሉ የፈረንጆቹ ፕሮጀክት ነው ስለዚህ እኔ አሁን ምንድነው ይሄንን ፕሮግራም ያወጡ ኤርሚያስ ወይ 300 ኢትዮ 360 አዲስ ለአዲስ አበባ ተቆርቁሮ አይደለም አዲስ አበባን እንደነሱ ከተነጎች ጋር ቀርጥፎ ቀረጣጥፎ ይበላ ደሙን ውሃ ያደረገ የአዲስ አበባ ጫዋ ደደሳው ዝዶኳንተ ፋስሞረንቶ አስለቀመው እርሚያስ እኮ ያጣሙን ቢትል ማለት ነው የአዲስ አበባ ጫዋ እኮ መኳንንቶቹ ሽማምንቶቹ ሲማ እዚህ አልታሰርም እኮ ንብራኑ ቅንጅቶች እዚህ ሲታሰሩ ደደሳ ተወስዶ እኮ ስማ የተንጠባለለ ቪላ ምንድነው ሽንት ቤት ውስጥ የለመደ አዲስ አበባ ጫዋ እኮ ነው ጫካ ውስጥ እኮ እንዲጸዳዱ ያደረጉት የሞቱት የገደሉት አውሮ የበላቸው ዘንዶ የበላቸው ይሄ ነሰራ ሰው ዛሬ አንድ በመውቅታ ጊዜ አዲስ አበባ እናት አባቱን አያቅም ብሏል ብሎ ቢያቀርብ ጫዋ አዲስ አበባ ህዝብ አይደለም ጫዋ ኦሮሞ ህዝብ ያማራስ መላ ኢትዮጵያ ነገርኩ በኢትዮጵያ ከተሞች በአፍሪካ ከተሞች ሁለት ነገር አጣጣም እብዶችና ውሾች አትሰማቸውም እነዚህ እንዴ ነው ምሉ አይደለም ዶክተር ፕሮፌሰር አፊ አልሰማን ዶክተር አፊ እነዚህ እብዶችማ ከሰማን እኮ እንጣላለን እንጨራረሳለን ስለዚህ ሰውየው ግለሰቡ አዝኝለታለሁ ይሄ ታሪኩ መውጣቱ ታሪኩ ወጣ ዘመን ለማይገር ለማፈራዝ ነው ነገር ግን ግለሰቡ ራሱን ማረማለ የፓርላማ ተወካይ ማለት የብሔረሰብ ተወካይ አይደለም ጠቅላይ ሚኒስትሩም ተናግሯል የመላ ኢትዮጵያ ህዝብ ተወካይ ነው የሰው ልጅ ተወካይ ነው ሰው መቅደም አለበት ለፓርላማ ህግ መቅደም አለበት ለፓርላማ ህዝብ መቅደም አለበት ፓርላማ የተመረጥከው ከአንድ ወረዳ ስለሆነ ከኦሮሚያ ከአማራ ከአፋር ስለሆነ የአፋር ተወካይ አይደለም እንደምሳሌ አንስተህ ነው ለምሳሌ አሁን ስለ ኢትዮጵያ ተናገርና ለምሳሌ መልካም አስተዳደር የጠፋበት ለብነት ተተካይበት እንደዚህ አይነት ወረዳት ላይ እሱ ቢሆን እኔም ብለ አይደለም የወረዳ ቋንቋ እንደ ምሳሌ ነው የምታነሳው እኔ ያን ወረዳ ዘወዱግዳ ፓርላማ ውስጥ ነኝ ስናገር ለምሳሌ ዘወዱግዳ እንደሆነዋል ነው ዘወዱግዳ የት እንደምገኝ የታወቀም ሄዶ ይጣራል ስለዚህ ይሄ ፓርላማ ውስጥ የተነገረው እና ያቀረበው ህዝቡ ቀለል አድርጎ የባጋቦንዶች የፖለቲካ ክሳራና የፖለቲካ ንግድ ነው መገዛት የለበትም ያሳብ ከኤርሚያስም ከሰውየው ሰውየው ግን አሁን ባለበት አዲስ አበባ ንዝ ወዲ ኦፊሻሊ ማብራራ ቢሰጥበት ደግ ነው መንግስት ግን እንዲህ አይነቱን መከታተል የለበት መልካም አቶ ወንድሙ ምናልባትም ይሄን ጥያቄ ያነሳውሎት የቀርሞ የፓርላማ አባል ስለነበሩ ሚዲያ ላይ ጉዳዩ በስፋት ሲነሳ ስለነበረ የፓርላማው ህጉ ምን ይላል የሚለውን ሰፋር ግን ተወያይተንበታል እስቲ አንድ የመጨረሻ ርዕሰ ጉዳይ አለን ካለን ሰዓት አንጻሩ ምናልባት ሰዓት የሚኖረን ከሆነ ሌሎች ሐሳቦችን እናነሳለን ውድ ተመልካቾቻችን ወደናንተ እየደረሰ ያለው በየኛ ቲቪ ወደናንተ የሚደርሰው ወቅታዊ ጉዳያችን አሁንም እንደገጠለ ነው እስቲ ከኤሬቻ ጋር ተያይዞ አንድ ጥያቄ ላንሳሎት አቶ ወንድሙ በቅድሚያ ግን ያው ኤሬቻን ሐሳብ ሳነሳ ያው በጋ አያነ ኤሬቻ ሲንገጅቹን በርባዳ እንኳን አደረሰዎት ሁላችንም እንኳን ኤሬቻ ብቻ አይደለም የዘመን መለወጫ ዲስዋመቱ መስቀል አደብ መስቀል በዓሉ ኢሬቻው ሶስቱም የኛ በዓሎች ስለሆኑ ለሶስቱም ምናልባት ማው ያ እንዳለ ሆኖ ከኦሮሚያ ወልደቶ ኦሮሚያ አከባቢ ስለሆነ በገዳው ስርም ስላደጉ ለየት አድርጌ ተቀስኩ ስለዛ ነው ሌላ አንግል ነው ታረለ ኦርቶዶክስም ስላለብኝ እኔ የኢትዮጵያ ሃይማኖቶችን አልበላልጥም የኔን ሃይማኖት እንደማከብር የኔን የባህል እምነት እንደማከብር የሌሎችንም አከብራለሁ ለኔ ኢሬቻ በለው ጨለለቃ በለው አሻዴ በለው ምን በለው እኩል ነው ማከብረው በኢትዮጵያ መንፈስ መልካም እሺ እንደው ከሪቻ ጋር ተያይዞ ቀደም የፖለቲከኞችን ሐሳቦቻቸውና ከዚህ ቀደም በኢትዮጵያ ላይ የነበራቸውን ሚና ሲተክሱልን ነበርና
እንደው እሬቻ በጣም ጥሩ በሚባል በድምቀት ከብሮ እንደተጠናቀቀም መንግስት በጉዳዩ ላይ የኦሮሚያ ክልላዊ መንግስትም የፌደራል መንግስቱም መግለጫ ሰጥቷል። ትብብር ላደረጉ አጋላትም ምስጋና ሲያቀርብ ነበር። ከዚህ ጋር ተያይዞ ግን በጥቂት አካባቢ ወይንም በተወሰነ ቦታ ላይ እሬቻ ስንስራት ላይ ለጁዋር ድምጽ ሲያሰሙ የነበሩ ግለሰቦች ነበሩና እንደው ያንን ጉዳይ እንደሰሙና ያን መረጃ ወጡ ሰዎችን በቁጥጥር ስር ውለው እንደነበረኛ ሰምተናልና ከጀዋር ጋር ተያይዞ ምናልባት ሆምወርክ የተሰጣቸው ግለሰቦች ናቸው ወይስ እንዲሁ በስሜት ተነሳስቶ ይወጣ እንት ነው ማለት ይችላል? እንደ ስሜት የሚባል የለም። እኔ እኮ አልኩ ከ200 ዓመት ጀምሮ ፈረንጆች ኢትዮጵያንና አፍሪካን ለመቀራመት ፕሮጀክት ነድፎ ሰው አስጠንቶ 1884 አጥንቶ አፍሪካን ለመቀራመት ስመቱ ኢትዮጵያ ተሸፈችባቸው። ፕሮጀክት ነው ይባላል። ፕሮጀክት ነው። ከዛን ጊዜ ጀምሮ አሁን አንተ እስከምትለው እስከ ጀዋርና ከጀዋርም የሚቀጥሉ ጽንፈኞች ለብሔረሰቡ ተቆርቁሮ አይደለም። ባጀት ተበጅቶ ፕሮጀክት ተቀርጾ ምን እንደሚሰሩ ተነግሯቸው እንዴት ዜጎችን እንደሚመለምሉ ተዘግቧቸው ኢትዮጵያን ለማጥፋት 1001 ምክንያት ለምሳሌ ከዛሬ 100 ዓመት በፊት መጽሐፍ ቅዱስ ትልቁ በአማርኛ ፊደል በግዕዝ ፊደል በኦሮምኛ ተጽፏል። ከዛሬ 100 ዓመት በፊት የኢትዮጵያ ኦርቶዶክስ ቤተክርስቲያን ከዛሬ 100 ዓመት በፊት ኦሮምኛን በኢትዮጵያ ውስጥ እንዲሰበክ የፈቀደች ናት። የኢትዮጵያ ኦርቶዶክስ ቤተክርስቲያን ከዛሬ 100 ዓመት በፊት ምኒልክ ይላል በጽል ምኒልክ ዛሬ እንደ አዲስ አልጎ አሁን ዛሬ አላነሳም እንጂ ለምንድነው ኦሮምኛን በቁቤ ብቻ እንዲጻፍ የምንከረው? በቁቤ መጻፍም መቃወም አይደለም። በፍድ በአማርኛ ቢጻፍ ምንድነው ችግሩ? በአረብኛ ቢጻፍ ምንድነው ችግሩ? በቻይነኛ ቢጻፍ ምንድነው? አማርኛ ግን ግዕዝ ግን የጥቁሮች ፊደል ብቻኛ የጥቁሮች ፊደል ነው። ላቲን የፈረንጅ ፊደል ነው አንተ የነጫጮቹ ነው። ያነጫጮች አይደለም። ኦሮሞ ምን ላል መሰለ? ቁበቁባኑ ትደኒል ጎረቤትን ነው የምታከብረው። አማራና ኦሮሞ እንዲህ ተነሳነሰ። የማሞ የመተለቃ ማሞ መዘምር የኦሮሞ ትግል አንጋፋውና ፖፑላሩ እኮ አባቱ እኮ የጎጃም ካህን ነው። እናቱ ናታን ቦሩም አጼ ምኒልክ አባቱ ነው የሸዋ አማራ እኮ እንጂ እናቱ ኦሮሞ ናት። አጼ ኃይለ ሥላሴ እኮ አባቱ ኦሮሞ ነው እናቱ ሌላ ነው እንጂ ምንድነው እየነገርኩ ያለው? የቅርቡን ትቴኔ ሩቁን ነው የምንለው። ይሄ አሁን በቀደም ለት እሬቻ በመሰረቱ ያለፉት እሬቻዎች በወያኔ ዘመን የተከበረው ያው የመስዓትነት ነው እንብተኝነት ነው ዋጋ ከፈልንበት ነው። ከዛ ወዲህ ያሉት የኦሮሞ ህዝብ እሬቻ አልነበረም። የፖለቲከኞች እሬቻ ነው የነበረው። የፖለቲካ እሬቻ ደግሞ የፖለቲካ የፓርቲ ፖለቲካ ነው። በዚህ ዓመት የፓርቲ ፖለቲካ የለም። የህዝብ ፖለቲካ ነው። የህዝብ እሬቻ ነው። ኡነተኛ ህዝብ እሬቻ ተከበረው አሁን አንተ። ስለዚህ ባለፈው የጀዋር ሰልፍ ወይንም ደግሞ የታቀደ ነው ይያልኳሉ። ጀዋር ታሰረ እንጂ እኮ 1000 ጀዋሮች አሉ ይኖራሉ። ይሄንን ገትሬ በመከላከያ ኃይል ትይዛል። ገትሬ ለምንድን ነው ከአዲስ አበባ ዩኒቨርሲቲ ተመረቁ ልጆች እኮ አሁን ለመቶ አለቃ ኮርስ ማስተዋቀያ ሲወጣ 2000 ነው የተፈለጉ 4000 ልጅ እኮ ነው የተመዘገበው። ኢትዮጵያም አላ ጽንፈኞች ምቀኞች ዛኞች በአለም ላይ አይጠፉም። ባጀት ተመድቦላቸው ነው። አገሮች አሜሪካ እነዚህ አውሮፓዎች አገሩን ለመቆጣጠር ብሔራዊ ጥቅማቸውን ለማስከበር ፕሮጀክት ነድፎ ባጀት መድቦ ለምሳሌ አሁን አሜሪካ ውስጥ በየሚዲያ የሚጮሁትና ያዙ ሊቀቁም የሚሉ ሰዎች አያስተምሩም እኮ አያክሙም እኮ አይነግዱም እኮ ቁጭ ብሎን እኮ ነው የሚበሉት። ምንድነው አፍርሱ ኢትዮጵያን ነው። ስለዚህ አሁን በቀደም ለተፈጠረው ነገር በስሜት አይደለም ደሞዝ የሚከፈላቸው የጽንፈኞቹ የዘረኞቹ እየሰማኝ ነው። ጽንፈኞች ዘረኞች ምቀኞች በተለይ ምቀኝነት በኢትዮጵያ ውስጥ ብሷል። ብቃቱ የህዝቡ ንቃቱ ዘረኞችን ሰፈርተኞችን መንደርተኞችን አሉ። ይሄ የተደረገው ሙከራ መቼም የሚቀር አይደለም። አይደለም የዛሬ የሮሞን ህዝብ የሚወክል አይደለም። የሮሞን ህዝብ የሚወክል አይደለም። ሁለተኛ ደግሞ ኢንቴንሽናል ነው አጡ እንጂ ቢሳ ምክንያቱም እሬቻ የህዝብ እሬቻ ነው። የመንግስት ፖለቲካ አርማ የለም። ኢቭን የኦሮሚያ ክልል መንግስት አርማ የለም። መኖር ነበረበት አክቹዋሊ ምክንያቱም የክልሉ ባንዲራ ይመከረከላል።
ya bagada bandira bicha mahonu sigatin lemeqannes no roma mengist gebenya ele bihon gin lemsale maskal adababay sikkebar ye federal bandira nebaralle irecha betinyom oromo bahil sikkebar ye killelu mengist bandira kakkab ka gada bahilu gar biqeb chigirello neger gin mindinno salam yebelata indom bulo lekwal ye hizb irecha sikkebar tsinfenyoch ዘረኞች ምቀኞች ለምን ተቀደምን ባዮች ፕሮጀክት ተናፈላቸው እጥ ሳርሱ ሳይነግዱ ኮከ ከተማ ይሄዱ ማን ነገር እየሰሩም በመላ ኦሮሚያ በመላ አማራ በመላ ኢትዮጵያ ከጁንታዎች ይከፈላቸዋል ከግብጾች ይከፈላቸዋል ከእንግሊዝ ይከፈላል ከአሜሪካ ይከፈላል አጠቃላይ አውሮፓውያን ኢትዮጵያ የምትባለውን አገር ካላፈረሱ አፍሪካን ለመቀራመት አይችልም ነግራለሁ ኦሮሚያ ቋንቋ ከመቶ አመት በፊት በሳባ በግዕዝ ተጽፎ በባይብል Orthodox malet amara bicha adellem oromo bicha adellem yetepe hizb ullo orthodox nu yetepe hizb muslim nu islimna la ande behere sab almatta kristna la ande behere sab almatta ba'alemin be etiopia ahun be lemsale amara hizb ya amara killin orominyam mamar ifellegallo mastamar ifellegallo bulwal besaba yastemir mifellego qanqo mawoq adellem indi ya qallal indo orominya besaba bitsaf besaba timirtu bitsat የአማርኛ ተናጋሪ ሁሉ ያነባል ማለት ነው ላቲን እንኳን ለኦሮሞ ሽማግሌዎችም ለኔ ቢጦችም ችግር ነው ስለዚህ ምን ይያልኩ መሰል ይሄ አሁን በቀደም ለተረቻ ላይ ተፈጠረ የህዝብን በዓል የሚቃወሙ አገራዊ ፖለቲካን የማይቀበሉ ናቸው የበቀደም ለቱ ረቻ የአገር ረቻ ነው የኦሮሚያ ረቻ የህዝቡ ነው የፖለቲከኞች አልነበሩ ፖለቲከኞች ጥርግ አድርገው እግዚአብሔር ራሱ ጥግጥግ አሳዛቸው የቀሩትም ቢሆኑ ከጁንታዎች ጋር ተለጠፉና ዛሬም ሽግግር መንግስት ዛሬም 40 ሚሊዮን ህዝብ ገደማ ወጥቶ የመረጠው መንግስት አንቀበልም ብሎ የሚጨውታ እነዚህ እኮ የዛሬ 10 አመት አይጠፋም ኢትዮጵያ ጉልበቷን አፈርጥማ አንድነቷን ጠብቃ ጸሎቷን አበርትታ እነዚህ አይነት ጽንፈኞቹን ወጀቡን ጎርፉን ነበልባል ሳቱን አውሎ ንፋሱን አንዴ ሲነሳ ገና 10 አመት ይፈጃል ጠብቆ መምታት ብቻ ነው ምንም ነገር አይደረግም ብለ ያጠብቅም በመስቀልም ሊሞክር ይችላል ለሌላም ሊሞክር ይችላልና ይሄ ኢንቴንሽናል የአሜሪካ እጅ ያለበት የአውሮፓዎች እጅ ያለበት የግብጽ እጅ ያለበት የጁንታ እጅ ያለበት ያ ሁኔታ እንደተፈጠረ ነብይሲ በሰበር ዜና ነው ይዞት ይወጣል እዚህ አዲስ እንትን ሆነ ፕሮጀክታቸው ነው በጀቱን ሲያወጡ ውጤቱ ይሄ ነው ባጀት እንደለቀቀከው ነው የጃዋሩ ፈታ ብሎ ልጅ ወይ ሲጨውቆ ሚሊየን ጀ ባጀት እንደለቀቀላቸው እዚህ ሀገር ውስጥ ላሉት ማለት ነው ስለዚህ ነገሩ መስል ለፕሮጀክታቸው ፊድባክ ፈልጋሉ ፊድባኩ ምንድነው ሀገር ማፍረስ ነው አሁን ሀገር ውስጥ ያሉ እኮ ሰላማዊ ፓርቲ ነን የሚሉ ከምርጫ የቀሩ አንሳተፈም የህወሓትን አምስት ምርጫ አንድ ቢሮ ይዞ ሲሳተፈ ነበር ፓርቲ የብርቱካን መዳክሳ የዲሞክራሲ ጀግናዋ ብርቱካን መዳክሳ የዲሞክራሲ ጀግና የህግ በላይነት ጀግናን የምትመራውን ድርጅት አላምንም የምል ሰው እኮ ከጁንታ ይባሰን ቆጥቶ ማልስ ወደ ቆጥቶ ልችላል ነው እይ ዛባ ነው ለብረቱ ለስለቱ ጉልበት የሚሰጠው ማለት ስለዚህ እሄ አሁን የተደረገው የበነዚህ ፓርቲዎችም ነው ከፓርቲ ከምርጫ ቀርቷል ምርጫው እንዳይሰናከል ምኮራ አድርጓል ከሸፈባቸው አሁን ደግሞ ትንሽ ብር ለቀቀከው ነው አሁን እኮ አሜሪካ አውሮፓ ይምሮጡ እነዚህ ፖለቲከኞች ከፈረንጆቹ እኮ ፕሮጀክት ወስዶ መተዳደራቸው ነው የሚሰሩት ስለዚህ እኔ ኢትዮጵያ ጽንፈኛ ዘረኛ ምቀኛ በአፈረንጆችና በአሜሪካዎች ልጆቻቸውን ያሳደጉ ኦሮሚያን አማራን መላ ኢትዮጵያን አዲስ አበባን የሚረብሹበት ነገር ወሬ ጆሮ መስጠት የለባቸው አሁን ለሶስተኛ ጊዜ መጥቷል ኢዜማ አብን ኦነግ ድል ተሰጥቷቸዋል ይሄ ካቢኔ ለሶስተኛ ጊዜ ነው የበሰሉ ሰዎች የገቡበት ነው መጠበቅ አለባቸው እንደ 69ኙ ማይሶኖች መሰወር መደበቅ የለባችሁም ከስልጣናችሁ ላይ ምንም ስራ ስትሰራ ችግር ይኖራል የትኛውም ስራ አንድ ፓርቲ ሆነ ስትሰራ ችግር አይጣፍም ከአንድ ሚኒስትር ከአንድ መስሪያ ቤት ችግሩን ትችሎ ለጠላት ኢትዮጵያን ለዓላማ አጋለጠ ብልጽግናን አጋልጣለሁ ብሎ ነገ አንድ ተቃዋሚ ፓርቲ ቢወጣ ኢትዮጵያን ነው የሚጎዳው ተቻችሎ አምስቱን አመት አብሮ መስራት ለሶስተኛ ጊዜ ነው 69 ከሸፈ አሁን የተፈጠረው ሁኔታ መንግስት አሁን በጀመረው እስካሁን በመጠበትና በጀመረው በበለጠ ዋጋ ከፍሎ የህዝቡን ብሔራዊ ስሜት ብሔራዊ አንድነት መነሳሳቱን ማክበር መጠበቅ አለበት መንግስት ህዝብ ደግሞ እሱ ነው የወለደው የመንግስት እሱ ነው የመረጠው የመንግስት ህፃን ልጅ ወልደ
እንደምታሳድገው ይሄን መንግስት ቢሳሳት ቢያጠፋ መንግስት ውስጥ ይብዳል ሽፍታል ኦኒ ኢንተርናሽናሎች አሉ ትነጎች አሉ አሜሪካኖች አሉ ግብጾች አሉ ቅልንጦ ያለው ተኝቶ እየተቀመጠ አይደለም አሜሪካ ያለው በየሚዲያ የሚያወራውን ሰም ሳይሰማ ቀርቶ መንግስትን በማገዝ ተቻችሎ ይሄንን አምስት አመት መሰረት የሚጣልበት ኢትዮጵያ ዲሞክራሲ ጅምሩ ምርጫው የሚጣልበት ሆኖ ቢሳካ ደስ ይለኛል። በሌላ ፕሮግራም አቶ ወንደሙን ኢብሳ ሰፋ ባለ ጊዜ እንደምናገኛቸው ተስፋ እናደርጋለን። አቶ ወንደሙ ኢብሳ እንደተለመደው ረዘም ላለ ቆይታን ምናደርግ እንደምናደርግ ከወዲሁ ለነግሮት ወዳለው ለነበረን ቆይታ ግን በወቅታዊ ጉዳይ የኛ ቴሌቪዥን ተመልካቾች ስም ከልብ አመስግነን ወደ እናንተ ስደርስ የነበረው ወቅታዊ ጉዳያችን በዚሁ ተጠናቋል። የዛሬ እንግዳይ የቀድሞው የፓርላማ አባልና እንዲሁም ጠበቃ አቶ ወንደሙ ኢብሳ ነበሩ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ከመላው የስቱዲዮ ባልደረቦች ጋር ፕሮግራሙን ወደ እናንተ ሳደርስ የነበረው ቴድሮስ ይፋ ነበርኩኝ። በሌላ ፕሮግራም እስክንገናኝ ድረስ ጤና ይስጥልኝ።